سلام تينا استلنا أدمج تملكاتو تشاتشن يه حمر ميديانو يه ساعتو زين عيزان اللا چو كربنالك ساعتو زين عوش غار سنتا يو بيت ماريام نن عبراچون كوي بقدميام عبايتو چون با اوروميا كلل وست بميگنو يتلي ايو اكاباريوش بتاتاكو بودنوش يميدرگو تنتقات منگستن دياسكوم تطيقوان منگست با اماراتو لاجوش يتفتسامي اللون يزر چف چفا با افات عنين دياسكوم ي امارا بيهراي نكناكي ابن تطيقوان كهوات تاتاكيوش سلسان مست بمتو كوگيا گمباروش وطال تبين ሁለት ህፃናትን በአሰቃቂ ሁኔታ የገደለችው የቤት ሰራተኛ በሞት እንድትቀጣ ተወሰነ። ከዜናዎቹ ጋር ስንታየው በተማሪያ ማብሬ ቆያለሁ። የሃመር ሚዲያ ዜናዎችን ላይክ እና ሼር በማድረግ ሚዲያችንን ደሞ ሰብስክራይብ ያደረጋችሁ አብራችሁን ተሆኑ ዘንድ በአክብሮት እንጠይቃለን። ወደ ዝርዝሮቹ በኦሮሚያ ክልል ውስጥ በሚገኙ የተለያዩ አካባቢዎች በታጠቁ ቡድኖች የሚደረገውን ጥቃት መንግስት እንዲያስቆም ተጠይቋል። ይህንን ጥያቄ ያቀረበው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ነው። አስቸኳይ በቂ ትኩረት የሚያስፈልጋቸው የሰብአዊ መብቶች ጉዳዮች በሚል ነው መግለጫውን ህዳር 25 2015 ዓ.ም የኢትዮጵያ ሰብአዊ መብቶች ጉባኤ ያወጣው። የመግለጫው ሙሉ ቃል ይህ ነው። አስቸኳይ በቂ ትኩረት የሚያስፈልጋቸው የሰብአዊ መብቶች ጉባኤ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በኦሮሚያ ክልል ውስጥ በሚገኙ የተለያዩ አካባቢዎች በተደጋጋሚ ጊዜ በታጠቁ ቡድኖች በዋናነት በሸኔ ታጣቂ ቡድን ጥቃቶች እየተፈጸሙ መሆናቸውን በመግለጽ የፌደራል መንግስት እንዲሁም ጉዳዩ የሚመለከተው የኦሮሚያ ክልላዊ መንግስት ይህንን ድርጊት እንዲያስቆምና የሰዎችን ሰብአዊ መብቶች እንዲያከብርና እንዲያስከብር በተደጋጋሚ ጊዜ ባወጣቸው መግለጫዎች ሲወተውት ቆይቷል። ሆኖም ግን የፌደራል መንግስትም ሆነ የኦሮሚያ ክልላዊ መንግስት ለጉዳዩ ተገቢውን በቂ ትኩረት በመስጠት ዘላቂ መፍትሄ ባለማምጣታቸው ጥቃቶች በታጣቂ ቡድኖች በዋናነት በክልሉ ላይ እየተንቀሳቀሰ በሚገኘው የሸኔ ታጣቂ ቡድን በተደጋጋሚ ጊዜ እየተፈጸመ ይገኛል። እየተፈጸሙ ያሉ ጥቃቶች በአንዳንድ ቦታዎች ላይ ማንነትን መሰረት ያደረጉ ሲሆኑ የተወሰኑ ቦታዎች ላይ በዋናነት በምዕራብና ምስራቅ ወለጋ ዞኖች ውስጥ በሚገኙ አካባቢዎች ላይ በተደጋጋሚ እየተፈጸሙ ነው። በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥ የሚገኘው የዳንጎቴ ሲሚንቶ ፋብሪካ ውስጥ የሚሰሩ ሰራተኞች ህዳር 20 ቀን 2015 ዓ.ም የታጠቁ ቡድኖች ወደ ስራ የሚሄዱበትን መኪና በማስቆም ሴቶችን እንዲሄዱ ከለቀቁ በኋላ በርካታ ቁጥር ያላቸው ወንድ ሰራተኞችን አግተው መውሰዳቸውና እነዚህ ሰራተኞች ይህ ሪፖርት ስኮጣበት ጊዜ ድረስ አለመለቀቃቸውን ኢሰመጉ ከአካባቢው ካሰባሰባቸው መረጃዎች ለመረዳት ችሏል። በኦሮሚያ ክልል በተደጋጋሚ በሸኔ ታጣቂ ቡድኖች ጥቃት የሚፈጸምባቸው የምዕራብ ወለጋ ዞን ኪረሙ ወረዳ፣ ሃሮ ቀበሌና ሌሎችም ምስራቅ ሸዋ ዞን ጀጁ ወረዳዎች ውስጥ የሚገኙ አካባቢዎችና ምዕራብ ወለጋ ዞን ጉተን ወረዳ እንዲሁም ቱሉጋራ፣ ጃርዴጋ፣ አሞሮ እና ሌሎችም አካባቢዎች ላይ አሁንም ይህ ታጣቂ ቡድን በተደጋጋሚ ጥቃቶች እየፈጸመ መሆኑና ይህንን ጥቃት ለማስቆም ከፌደራል መንግስትም ሆነ ከኦሮሚያ ክልላዊ መንግስት የተሰጠ ዘላቂ መፍትሄ ባለመኖሩ ምክንያት የሚፈጸሙ ጥቃቶች መቀጠላቸውና በአካባቢው ላይ የሚኖሩ ሰዎች ስጋት ውስጥ መሆናቸውን ኢሰመጉ ከአካባቢዎቹ ካሰባሰባቸው መረጃዎች ለመረዳት ተችሏል። ለዚህ ማሳያነት በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ አንገር ጉተን ከተማ ህዳር 24 ቀን 2015 ዓ.ም ከነጋቱ 11 ሰዓት ከ30 ሰዓት ጀምሮ ታጣቂ ቡድኖች ወደ ከተማዋ በመግባት በፈጸሙት ጥቃት በርካታ ሰዎች ህይወታቸውን እንዲያጡ ይህንን ድርጊትም የፈጸሙ ታጣቂ ቡድኖች በከፍተኛ ሁኔታ የታጠቁ መሆናቸውን ይህንን ጥቃት ተከትሎ በርካታ ቁጥር ያላቸውና መሸሽ የሚችሉ ሰዎች ጫካ እንደገቡና አቅመ ደካሞችና ህፃናት በከተማ ውስጥ መሆናቸውን ቤተሰቦቻቸው በጉተን ወረዳ የሚኖሩ ሰዎች በአካል ኢሰመጉ ቢሮ ድረስ በመምጣት ከተገኘ መረጃና
ከአካባቢው ከተሰበሰበ መረጃ ለመረዳት ተችሏል። በኦሮሚያ ክልል ምስራቅ ሸዋ ዞን መተሃራ አካባቢ ወደ ጅቡቲ በሚወስደው መንገድ ላይ በሸኔ ታጣቂ ቡድን በተደጋጋሚ ጥቃቶች እየተፈጸሙ ይገኛሉ። በዚህ መንገድ ላይ በሚፈጸሙ ጥቃቶች ሹፌሮችና ሌሎችም ሰዎች እገታ እየተፈጸመባቸው ሲሆን ይህንን ድርጊት በተደጋጋሚ ጊዜ በተለያየ መንገድ ለሚመለከተው አካል ቢገለጽም ምንም አይነት መፍትሄ ባለመበጀቱ ምክንያት እንደቀጠለ ይገኛል። ስለሆነም በአካባቢው የሚኖሩ ነዋሪዎችና መንገዱን የሚጠቁሙ የተሽከርካሪ ሹፌሮች እንዲሁም መንገደኞች ከፍተኛ ስጋት ውስጥ መሆናቸውን ኢሰመጉ ከአካባቢው ካሰባሰባቸው መረጃዎች ለመረዳት ችሏል ይላል መግለጫው። በደቡብ ብሔረብ ብሔረሰቦችና ህዝቦች ክልል ምክር ቤት ውስጥ በጉራጌ አስተዳደር ዞን የኢጃ ወረዳን ወክለው የክልሉ ምክር ቤት አባል የሆኑት አቶ ታረቀኝ ደገፋ ህዳር 17 ቀን 2015 ዓ.ም ምረትም በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ልዩ ቦታው ቤቴል ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው በመንግስት ጸጥታ ኃይሎች ተይዘው መወሰዳቸውና በወቅቱ ወዴት እንደተወሰዱ ሳይታወቅ በምክር ቤት ያለመከሰስ መብታቸው ሳይነሳ ከተያዙ ከአራት ቀን ቆይታ በኋላ ህዳር 21 ቀን 2015 ዓ.ም ሐዋሳ ፍርድ ቤት መቅረባቸውን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ችሏል። ኢሰመጉ ከላይ በተዘረዘሩት ጉዳዮች ላይ የአካባቢዎቹ የጸጥታ ሁኔታ ሲፈቅድ ሰፋ ያለ የምርመራ ስራን በማከናወን ዝርዝር ዘገባ እንደሚያዘጋጅ ከወዲሁ ይገልጻል። ታያጅ የህግ ድንጋጌዎች በሚል ኢሰመጉ አሁንም በመግለጫው ሐሳቡን ቀጥሏል። ዓለም አቀፍ የሰብአዊ መብቶች መግለጫ UDHR አንቀጽ 3 የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳንም ICCPR በአንቀጽ 6 ንዑስ አንቀጽ 1 እና 9 ንዑስ አንቀጽ 1 እያንዳንዱ ሰው በህይወት የመኖር የአካል ደህንነት የመጠበቅ መብት እንዳለው ያረጋግጣል። ይህንኑ መብት በማረጋገጥ መንግስት በቃል ኪዳኑ የተረጋገጡትን መብቶች በግዛታቸው የማክበር የማስከበር የማሟላት ግዴታ እንዳለባቸውም በአንቀጽ 2 ንዑስ አንቀጽ 1 እና በአንቀጽ 2 ንዑስ አንቀጽ 2 ይደነግጋል። የአፍሪካ ቻርተር በሰዎችና ህዝቦች መብቶች አንቀጽ 4 ማንኛውም ግለሰብ በህይወት የመኖር መብቱና የአካሉ ደህንነት መብቱ ሊከበርለትና ሊጠበቅለት እንደሚገባ እነዚህ መብቶች በዘፈቀደ ሊነፈግ እንደማይችል ተመላክቷል። የኢፌድሪ ህገ መንግስት አንቀጽ 14 ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በህይወት የመኖር የአካል ደህንነትና የነጻነት መብት አለው ሲል ይደነግጋል። በተመሳሳይ የኢፌድሪ ህገ መንግስት አንቀጽ 15 ማንኛውም ሰው በህይወት የመኖር መብት እንዳለውና በህግ ከተደነገገው ውጪ ህይወቱን ሊያጣ እንደማይችል በግልጽ ደንግጓል። በተመሳሳይ የኢፌድሪ ህገ መንግስት በአንቀጽ 16 ላይ ማንም ሰው በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት አለው ሲል ያስቀምጣል። ዓለም አቀፍ የሰብአዊ መብቶች መግለጫ አንቀጽ 13 የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳንም አንቀጽ 12 ላይ በአንድ አገር ግዛት ውስጥ በህጋዊ መንገድ ያለ ማንኛውም ሰው በዚያ አገር ውስጥ በነጻነት የመንቀሳቀስ መብት እንዳለው ይደነግጋል። የአፍሪካ ቻርተር በሰዎችና ህዝቦች መብቶች አንቀጽ 6 ላይ ማንኛውም ሰው ነጻነቱና አካላዊ ደህንነቱን ተጠብቆለት የመኖር መብት አለው ሲል ይደነግጋል። በተመሳሳይ የኢፌድሪ ህገ መንግስት አንቀጽ 17 እና አንቀጽ 32 ላይ ማንኛውም ሰው የአካል ነጻነት መብት እንዳለውና በነጻነት በፈለገው አካባቢ የመዘዋወር መብት እንዳለው ይደነግጋል። ምንም እንኳን ኢትዮጵያ አባል ሀገር ባትሆንም ሰዎችን አስገድዶ ከመሰወር ለመጠበቅ የወጣው ዓለም አቀፍ ስምምነት በአንቀጽ 1 ላይ ማንም ሰው ለአስገድዶ መሰወር ተጋላጭ መሆን እንደሌለበት በመደንገግ ይህንን ወንጀል የፈጸሙ አካላትን መንግስት በወንጀል ተጠያቂ እንዲያደርጋቸው ይደነግጋል። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ህገ መንግስት አንቀጽ 48 ንዑስ አንቀጽ 5 ማንኛውም የምክር ቤቱ አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፈቃድ አይያዝም አይከሰስም ሲል ይደነግጋል። የኢሰመጉ ጥሪ ብሎ ሐሳቡን ኢሰመጉ ይቀጥላል። የፌደራል መንግስትና የኦሮሚያ ክልል መንግስት በኦሮሚያ ክልል በተደጋጋሚ እየተፈጸመ ላለውና መቆሚያ ላጣው በታጣቂዎች በዋናነት በሸኔ ታጣቂ ቡድን የሚፈጸሙትን ጥቃቶች ተገቢውን ትኩረት በመስጠት በአስቸኳይ እንዲያስቆሙ
መንግስት በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥ ከሚገኘው የዳንጎቴ ሲሚንቶ ፋብሪካ ህዳር 20 ቀን 2015 ዓ.ም ምረት ታግተው የተወሰዱ በድርጅት ውስጥ እየሰሩ የነበሩ ሰራተኞች ያሉበትን በማጣራት በሰላም እንዲያስመልስና የአካባቢውን ጸጥታ በማረጋጋት መሰል ድርጊቶች እንዳይፈጸሙ እንዲከላከል በኦሮሚያ ክልል ምስራቅ ሸዋ ዞን መተሐራ አካባቢ በሚገኘው የጅቡቲ መንገድ ላይ በተደጋጋሚ የሚፈጸሙ ጥቃቶችን መንግስት በአስቸኳይ እንዲያስቆም በኦሮሚያ በተደጋጋሚ በሸኔ ታጣቂ ቡድን ጥቃት የሚፈጸምባቸው ምዕራብ ወለጋ ዞን ኪረሙ ወረዳና ጉትን ወረዳ እንዲሁም ምዕራብ ሸዋ ዞን ጀጁ ወረዳ እንዲሁም ቱሉጋራ ጃርዴጋ አሞሮና ሌሎች ማካባቢዎች እየደረሱ ያሉ ጥቃቶችን በማስቆም የፌደራል መንግስት እንዲሁም የኦሮሚያ ክልላዊ መንግስት ተገቢውን ትኩረት በመስጠት የሰዎችን በሰላም የመኖር በህይወት የመኖር የአካል ደህንነት በነጻነት የመንቀሳቀስ መብትና ሌሎች መብቶችን እንዲያስከብርና እንደ መንግስት ኃላፊነቱን እንዲወጣ በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ ያና ወረዳ አንገር ጉትን ከተማ በታጠቁ ቡድኖች እየተፈጸመ ያለው ጥቃት አሁንም ባለመቆሙ የፌደራል መንግስትና የኦሮሚያ ክልላዊ መንግስት በቂ ትኩረት በመስጠት የአካባቢውን ሰላም እንዲያስከብሩ በአካባቢው የሚኖሩ ሰዎች ደህንነትን እንዲያረጋግጡና ይህ ጥቃት በአስቸኳይ እንዲቆም እና መሰል ጥቃት ዳግም እንዳይከሰት ተገቢውን እርምጃ በመውሰድ በአካባቢው የሚኖሩ ሰዎችን ሰብአዊ መብቶች እንዲያስከብሩ ይላል መግለጫው። የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ መግለጫ ህዳር 25 2015 ዓመተ ምህረት። ከሰሞኑ በወለጋ የተፈጸመ ባለው ግድያ መፈናቀልና ስደት ዙሪያ ለኢትዮጵያ ሰብአዊ መብት ኮሚሽን መረጃ ሰጥተው ሲወጡ የነበሩ ቁጥራቸው ከ22 የሚበልጥ ሰዎች በጸጥታ አካላት በቁጥጥር ስር እንደዋሉ የአይን ማኞች አሳውቀዋል። ከታሳሪዎቹ መሃል አንዳንዶቹ አምስተኛ ፖሊስ ጣቢያ ጎማ ቁጠባ አካባቢ፣ ሌሎቹ ደግሞ የት እንደተወሰዱ እንደማይታወቅ ነው መረጃው የሚጠቁመው። በምስራቅ ወለጋ ኪረሙ ወረዳ ባለው የጸጥታ ሁኔታ በሺዎች የሚቆጠሩ ዜጎች ከቀያቸው ተፈናቅለዋል፣ ህይወታቸውን ለማትረፍ ሸሽተዋል። በመቶዎች የሚቆጠሩ ሰዎችም ህይወታቸውን አጥተዋል። ተፈናቃይ ወገኖች ህይወታቸው ለማትረፍ የሸሹ ወገኖች ሰላምን ፍለጋ 40 ኪሎ ሜትር ድረስ በእግር ተጉዘው ጊዳያና ወረዳ መግባት ችለዋል። በወረዳው በ19 ቀበሌዎች ውስጥ የተፈናቀሉ ዜጎች ወደ ነቀምቴና ጊዳያና ወደሚገኙ አካባቢዎች ለመሸሽ ተገደዋል። ይህንን ጉዳይ በተመለከተ አንዳንድ አካባቢው ነዋሪ እዛ እየሆነ ያለው ድርጊት ይሄ ነው ተብሎ የሚነገር አይደለም ያሉ ሲሆን ብዙ ህዝብ መፈናቀሉን ተፈናቃዮች ሰላምን ፍለጋ በሸሹበት ወቅት እየራባቸው እየደከማቸው በእግር ለመጓዝ መገደዳቸውንም ነው የገለጹት። መንግስት በአፋጣኝ መከላከያ ሰራዊት ወደ ከተማዋ በመላክ ህይወታቸውን እንዲታደግ በአካባቢው በችግር ውስጥ የሚገኙ ወገኖች ጠይቀዋል። በኦሮሚያ ክልል ኃይልም እምነት እንደሌላቸው ከስፍራው አሳውቀዋል። ወደ ከተማዋ የገቡት የታጠቁ ኃይሎች በፓትሮል ተሽከርካሪዎች ከነፍስ ወከፍ መሳሪያ በተጨማሪ ሌሎች የቡድን መሳሪያዎችንም ይዘው ጥቃቱን ሲፈጽሙ እንደነበር ነው ነዋሪዎች የገለጹት። ነዋሪዎቹ በጥቃቱም ንጹሃን ሰለባ ሆነዋል። አቅማቸው የፈቀደ ወደ ጫካ ገብተዋል። እናም አቅመ ደካሞችና ህፃናት ግን በቦታው ቀርተዋል። ብዙዎችም በማንነታቸው ተገለዋል ሲሉ ነው የገለጹት። የፌደራል መንግስት በኦሮሚያ ክልል የተለያዩ የወለጋ አካባቢዎች በአማራ ተወላጆች ላይ እየተፈጸመ ያለውን የዘር ጭፍጨፋ በአፋጣኝ እንዲያስቆም የአማራ ብሔራዊ ንቅናቄ አብን ጠይቋል። በኦሮሚያ ክልል የተለያዩ የወለጋ አካባቢዎች የአማራ ተወላጆች ላይ እየተፈጸመ ያለው ማንነትን መሰረት ያደረገ የዘር ጭፍጨፋ ከጊዜ ወደ ጊዜ እየጨመረና እየሰፋ ይገኛል። የኦሮሚያ ክልል መንግስት በወለጋና ሌሎች አካባቢዎች በንጹሃን አማራዎች ላይ እየተፈጸመ ያለውን ጭፍጨፋ ማፈናቀል፣ እገታና ንብረት ዝርፊያ ለማስቆም ፍላጎትና አቅም እንደሌለው በተደጋጋሚ ጊዜ ታይቷል። ቀላል የማይባለው የክልሉ መዋቅርም የጭፍጨፋው ተሳታፊና ሽፋን ሰጪ ሆኗል። ጭፍጨፋው ከጊዜ ወደ ጊዜ እየተባባሰ መጥቶ በዚህ ሳምንት እጅግ አደገኛ ወደ ሆነ ደረጃ ተሸጋግሯል። የክልሉ መንግስት ክልል ውስጥ የሚኖሩ ዜጎችን ማንነት፣ ዘርና ሃይማኖት ሳይለይ እኩል የመጠበቅና ከለላ የመስጠት መንግስታዊ ግዴታውን መወጣት ሳይችል ቀርቶ
የአማራ ተወላጆች በተለይ የመከራ ዶፍ እየወረደባቸው ይገኛል። ስለሆነም የፌደራል መንግስት በኦሮሚያ ክልል እያካሄደ ያለውን የዘር ጭፍጨፋ በአስቸኳይ ጣልቃ ገብቶ ማስቆምና ጥፋተኞች ላይ እርምጃ መውሰድ ይገባዋል ሲል አብን በጥብቅ ያሳስባል። የፌደራል መንግስት በኦሮሚያ ክልል አመራሮች ላይ ተጠያቂነትን እንዲያረጋግጥ አብን ያሳሰበ የወገኖቻችን ህይወት ለመታደግ ጭፍጨፋ እየተፈጸመ ባለባቸው አካባቢዎች የመከላከያ ሰራዊት በፍጥነት ማሰማራት እንዳለበት አብን ያሳስባል። የአማራ ብሔራዊ ንቅናቄ ጉዳዩን በቅርበት እየተከታተለ ዝርዝር መረጃ በማሰባሰብ ላይ ሲሆን በቅርቡም ሰፋና ዘርዘር ያለ መግለጫ የሚያወጣ መሆኑን ያሳወቀ ችግሩ በፍጥነት እልባት እንዲያገኝ ከሚመለከታቸው አካላት ጋር በመሆን የሚችለውን ሁሉ ማድረጉን የሚቀጥል ይሆናል ይላል የአማራ ብሔራዊ ንቅናቄ አብን መግለጫ። 8 ቤተሰቤን አጥቻለሁ። በምዕራብ ወለጋ በአንገር ጉቴ በተፈጠረው ችግር የግል ዘመዶቼ 8 ሰዎች ጭካኔ በተሞላበት ሁኔታ ቤት ተሰብሮባቸው የባለቤቴን ወንድም ጨምሮ ሁሉንም ገለዋቸዋል። የወለጋ ዩኒቨርሲቲ ፕሬዝዳንት ዶክተር ሐሰን የሱፍ ናቸው በማህበራዊ ትስስር ገጻቸው ያሳፈሩት መልእክት የሚያመለክተው። ሰላም ደጉ ያገሬ ሰው። አመራር ወይም መሪ ማለት በአግባቡ የነቃ ለሚመራው ህዝብ ዘላቂ ሰላም የሚፈጥር መሆን አለበት። አመራር ወይም መሪ ነቅቶ ያነቃል እንጂ አያንቀላፋም። መሪ ነቅቶ የጨለመውን መገፈፍ የንጋቱንና የብርሃኑን መቅረብ ለወከለው ህዝብ ያሳውቃል ያስረዳል። መሪዎቻችን ለህዝብና ለሀገር የማንቃት የመሞገት የማስፈጸም ዝንባሌያቸው ያልነቃ ያልበቃ ነው። ሰዎች ለምትመሩት ህዝብ ፓርቲያቸው ምን እንደገጠመው በተገቢው መንገድ ማስረዳት ለምን ያስፈራቸዋል? በርግጥ አንዳንድ መሪዎችና ተከታዮቻቸው ቀድሞ ስነልቦናችሁ በቀኝ ገዢ ጌቶች የተቃኘ ነው። ዘውዱ መንግስት በማህበራዊ ትስስር ገጹ ያሰፈረው ሐሳብ ነው። ከህዋት ታጣቂዎች 65 በመቶዎቹ ከውጊያ ግንባሮች ወጥተዋል ሲሉ የህዋት ኃይሎች ዋና አዛዥ ጀነራል ታደሰ ወረደ ለትግራይ ቴሌቪዥን በሰጡት መግለጫ ተናግረዋል። ጀነራል ታደሰ ሰላም አዋቂዎች አሁንም በክልላችን ስላሉ የተወሰኑ ኃይሎችን በግንባር እንዲቆዩ አድርገናል ብለዋል። ፌደራል መንግስት የኤርትራ ወታደሮችንና የአማራ ክልል ታጣቂዎችን ከክልሉ እንዲያስወጣ ጀነራል ታደሰ ጠይቀዋል። የስምምነቱን አፈጻጸም ለመከታተል የተቋቋመው አካል ገና ወደ ክልሉ እንዳልገባ የተከሰሱት ጀነራል ታደሰ የህዋት ኃይሎች ግን ስምምነቱን ተግባራዊ እያደረጉ ነው ብለዋል። የህዋት ኃይሎችን ትጥቅ የማስፈታት ሂደቱ የትግራይ ህዝብን ደህንነት ግምት ውስጥ ያስገባ እንደሚሆንም ነው ጀነራሉ የገለጹት። በምዕራብ አባያ ከተማ አቅራቢያ 83 የትግራይ ተወላጅ የሆኑ ወታደር እስረኞች አምና ህዳር 13 ላይ እንደተገደሉ ከግድያው ከተረፉ 6 እስረኞች ሰምቻለሁ በማለት ዋሽንግተን ፖስትም መዘገቡን ሰምተናል። አንዳንዶቹ እስረኞች 18 ያህል በሚሆኑ ጠባቂዎቻቸውና ሌሎቹ ደግሞ በአካባቢው መንደርተኞች ተገለው አስክሬናቸው በጅምላ መቀበሩን አይተናል ሲሉ እማኞች መናገራቸውን የዜና ምንጩ ጠቅሷል። እማኞቹ የግድያው ምክንያት ቂም በቀል ሳይሆን አይቀርም ብለው እንደሚገምቱም ዘገባው አመልክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ክስተቱን እንደሚያውቅ ገልጾ ምርመራ እያደረገ እንደነበርም ተናግሯል ተብሏል። የዩኒቨርሲቲ መምህራን ጉዳይ ጥያቄያችን ባለመመለሱ የሥራ ማቆም አድማ ለማድረግ ተገደናል ሲሉ የዩኒቨርሲቲ መምህራን ገልጸዋል። በደረሰን መረጃ መሰረት አብዛኞቹ የዩኒቨርሲቲ መምህራን ሥራ አቁመዋል። መኖር አልቻልንም፣ መንግስት ዝም ከመዋለት ተገቢውን ምላሽ መስጠት አለበት ብለዋል። ቀውሱ ብዙ ነው፣ ጥያቄውም ተገቢ ነው። እንደኔ መንግስት ዝም ከመዋለት ወጥቶ በሾርት ተርምና በሎንግ ተርም ሊፈቱ የሚችሉ ችግሮችን በመለየት አቅጣጫ ቢያስቀምጥና ቢያወያይ መልካም ነው። በዚህ ሁኔታ የትምህርት ጥራት ይመጣል ማለት ዘበት ነው። መምህሩም በዚህ የሥራ ሞራልና ክፍያ አመርቂ ለውጥ ሊያመጣ አይችልም። ለውጥ ትልቁ ጉልበት የሥራ ሞራል
የሥራ ሞራል መሆኑ መታወቅ አለበት ይላል ያገኘነው የአንድ መምህር ሐሳብ። ሁለት ህፃናትን በአሰቃቂ ሁኔታ የገደለችው የቤት ሰራተኛ በሞት እንድትቀጣ ተወስኗል። ሁለት ህፃናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የጥፋተኝነት ፍርድ የተሰጠባት ህይወት መኮንን የተባለችው የቤት ሰራተኛ በሞት ቅጣት እንድትቀጣ ነው የተወሰነው። የቅጣት ውሳኔውን የሰጠው የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና የወንብድና ጉዳዮች ወንጀል ችሎት ነው። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በመትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ እና የህፃን ክርስቲና መላኩን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የማች ቤተሰቦችን የሰነድ ማስረጃዎችም ቀዳ በማጥፋት በአጠቃላይ በተደራራቢ ክስ በጥቅምት 15 2015 ዓ.ም የወንጀል ክስ ተመስርቶባት እንደነበር ይታወሳል። ከዚሁ ጋር ተያይዞ ነው እንግዲህ ይህች ሁለት ህፃናትን በአሰቃቂ ሁኔታ የገደለችው የቤት ሰራተኛ በሞት እንድትቀጣ የተወሰነው። በመጨረሻ አጫጭር መረጃዎች በኳታርና በዓለም ዋንጫ ዙሪያ። በዓለም ዋንጫው የጥሎ ማለፍ ውድድር ከመጀመሩ አስቀድሞ እስካሁን 120 ጎል ሲቆጠር 9 ግቦችን በማስቆጠር እንደ ሀገር እንግሊዝና ስፔን ይመራሉ። በውድድሩ 14 ፔናልቲ የተሰጠ ሲሆን 9ኙ ወደ ግብ ተቀይረዋል። የኮስታሪካ ብሔራዊ ቡድን 11 ግቦች ተቆጥረውበታል። የሳውዲ አረቢያ ብሔራዊ ቡድን 14 ቢጫ ካርዶች የተመዘገቡበት ቡድን በሚል ይመራል። በአጠቃላይ 24 ቢጫና 3 ቀይ ካርዶች በዳኞች ተመዘዋል። በ9 የዓለም ዋንጫ ጨዋታዎች በጥሎ ማለፍ ውድድር የአውሮፓ ሀገራትን ጥሎ ለማለፍ አፍሪካ የቻለችው አንድ ጊዜ ብቻ ነው። በ2002 የዓለም ዋንጫ ስዊድንን በመርታት ሴኔጋል ያሸነፈች ሲሆን በዓለም ዋንጫ ታሪክ ሴኔጋል ብቸኛ በጥሎ ማለፍ ታሪክ የአውሮፓ ሀገርን ያሸነፈች ያደርጋታል። ከአራት ዓመት በፊት በተዘጋጀው የሩሲያ የዓለም ዋንጫ አንድም አፍሪካዊት ሀገር ከምድብ ማለፍ አልቻለም ነበር። በወቅቱ በውድድሩ የተሳተፉት 5ቱ የአፍሪካ ሀገራት በጥቅል ያመጡት ነጥብ 8 ብቻ ነበር። አድማጮች ከሃመር ሚዲያ ለሰዓቱ የነበረን ቆይታ ይህንን ይመስል ነበር። ላይክ ሼር እንዲሁም ሰብስክራይብ በማድረግ አብሮነታችሁ አይለን። ሰላም።